የመለስ አምልኮና የፈራይ መለስ በሚሉ ጽሑፎቹ ዘውትር የሚነሳው ጋዜጠኛ ተመስገን ደሳለኝ ከታሰረ እነሆ ዛሬ አንደኛ ዓመቱን አስቆጥሯል። ተመስገን ላይ ፖለቲካዊ ፍርድ ከመፈረዱም ቀደም ብሎ አግኝቸው ነበር። በወቅቱም ህገ መንግስቱን የመናጥር ያድርጋል የህዝብን አስተሳሰብ ማናወጥና የመንግስትን ስም ማጥፋት የሚሉ ክሶች የተመሰረቱበት ተመስገን ስለ ፍትህ ሂደቱ በወቅቱ ለይሳት ተናግሯል። እንግዲህ የመጀመሪያ ጊዜ የተከፈተው 2004 ናቴ 14 የቀድሞ አምባገነን ጠቅላይ ሚኒስትር ህልፈት መንግስት በይፋ ባመነ ማግስት ማለት ነው። በ16 ክሱ እንደተከፈተ ክሱ ዋስትና ማስከለከል ቢሆን የታወቀ ፍርድ ቤት ዋስትና ከልክሎ ለስድስት ቀን ወንጀል እንዲገባ አድርጎ ነበር። ከስድስት ቀን በኋላ ከወንጀል ሲወጣ ተቃሪ ዘውታ ነው የተባልኩት። ዋስትና ማለት አይደለም እና የሚገርመው ነገር ዘመን ተፈቶ ያወቅኩት ማታ በጀርመን ሬዲዮ እና በአሜሪካን ራዲዮ ላይ አቶ ሽመልስ ከማል ቀርቦ የተለመደ ውሸቱን ሲናገር ነው የሰማሁት። ምንድን ነው ያለው? በሰዓት ላይ ተመስገንን ማሰር አልነበረብንም። አሁን የጠቅላይ ሚኒስትራችን የታላቁ መሪያችን ቀብር መካሄድ ነበረብን። የለቀቅነውም በዚህ ነው አለ። እንግዲህ ይታዩ፣ ማንም ሞተ ማንም አንድ ሰው ወንጀል ከሰራ ለቅሶ ላይ ነው ብለ ግለሰብን በወንጀል ከመክሰስ አታቀብም። ይህ መሳያ ሲጀመረ እሱ የውሸት እንደነበረና መንግስትም አሁን ግልጽ ባልሆነልኝ ምክንያት በወቅቱ ከእስር ቤት አስወጥቶ ክስ ነበረ። ከዛ ልክ አዲስ ታይምስ ጋር መጥቶ ሄዳ ስትሪ ላይዛ ባህድ ገብቷል። እሱን ጊዜ ስመጣ እሱን ጀመሩት እንደገና። እሱ ጠንቀ የዛ ነው ክሱ የጀመረበት እለቱን 50,000 ብር ዋስ ፍርድ ቤት ሲዛረ 50,000 ብር ዋስትና ያልተለመደ ነው። ከዛ ድረስ ዋና አዘጋጁ ሲከሰሱ 4,000 እና 3,000 ብር ነበር ዋስትና የሚጠየቁት እና ያን 50,000 ዋስ ሲወጣው አንድ አመት ከአስር ወር ያህል ስንከራከር ነበረ። እኔ ፕሮፌሰር መስፍን ወልደ ማርያም፣ ዶክተር ያሬድ እና የአርባ ምንጭ ዩኒቨርሲቲ የጋዜጠኝነት አስተማሪ የሆነው እንዳልካቸው ሚካኤልን በመከላከያ ነት የአምነስቲ ኢንተርናሽናል ሪፖርቶችን ጨምሮ የሰብአዊ መብት ከዚህ ቀደም ወጣቸው ሪፖርቶችን በክስ መከላከያነት አቅርቤ በበቂ ሁኔታ ተከላክዬ ነበር። የመጨረሻ ውሳኔ ስድስት ተደረገው ሰኔ 5 ቀን ነበረ። ሰኔ 5 ያለፈው ወር ማለት ነው እና ያለፈው ወር ሰኔ 5 በአጋጣሚ ሰኔ 5 ቀን ከመድረሱ በፊት ባናን እንዳነሱት መረጃ አግኝተን ግንቦት አውጥቶ በወጣችሁ ፋክት ላይ ዘግበ ነው ጋንቱ ባና ተቀይሯል እና ሰኔ 5 ወዳዳና ነው ጉዳይ የሚያውብለ ምክንያቱም ይሄ ራሱ ትልቅ ችግር አለው። አመት ካስሮ ስንከላከል ከተጻፈውና ከተቀረጸ ውጪ ጉዳዩ የተከታተለ ዳኛው የሚመለከተውና አዲሱ ዳኛ መጥቶ የተጻፈውን ያነበው አንድ አይነት ገዛኝ እንዲያደርጋ አይሆንም። ይሁን ሆኖ ሰኔ 5 የተቀየረ አዲሱ ዳኛ ምን አለ? እኔ የክስ ፍርድ ጊዜ ፈጭቷል፣ እኔ አሁን ነው ተቀይሮ የመጣሁት። ስለዚህ ውሳኔ ለመስጠት ጊዜ ስላጠረም የመጨረሻ ውሳኔ ሐምሌ 11 ይሰጣል ብሎ ተለዋጭ ቀጠሮ ለሐምሌ 11 ሰጥቶ ሐምሌ 11 አሁን ከነገ ወዲያ አርብ ማለት ነው ፍርድ ቤቱ የሚያስተላልፈውን ውሳኔ ይሰማለን ማለት ነው። ተመስገን እንግዲህ የአንተን የፍርድ ሂደት ደግሞ እንከታተላለን። አሁን ወደ ሌሎች ጥያቄዎች እናምራ። እንዴት ነው እስኪ ከሰሞኑ ሁኔታ እንነሳ። የፖለቲካ ፓርቲ አመራሮች፣ ጋዜጠኞች በመታሰር ላይ ናቸው። ከዛም ባለፈ እንዲሁ በግላቸው የሚጽፉ ሰዎች በእስር ላይ ናቸውና በተለይ ከአቶ አንዳርጋቸው ጽጌ መያዝ እና ለእስር መዳረግ ተከትሎ የተለያዩ ሰዎች እየታሰሩ ነውና እንዴት አየኸው የፖለቲካ ሁኔታውን አሁን ያለውን? እንግዲህ ያው ጉዳዩ በሁለት ተከፍሎ የሚታይ ነው የሚመስለኝ። ምክንያቱም ሁለት አይነት እስረኛ ነው በአሁኑ ሰዓት ላይ ሀገሪቷን እያጨናነቀ ያለው ማለት ነው። ወጣም ወረደ አቶ አንዳርጋቸው የመረጥ መንገድ ያው የሀይል አማራጭ ነው። የሀይል አማራጭን እስከ መረጥክ ድረስ መማረክና መማረክ ያለ ነገር ነው። ማሸነፍ እና መሸነፍ፣ መውደቅና መነሳት የሚጠበቅ ነው። ሁለተኛው እስር ላይ የምናገኛቸው ግን ያው ፍጹም የአምባገነኖች በውድቀታቸው መጨረሻ ላይ የሚያደርጉት ነው። ከአንድ እና ሀብታሙ አያሌው እንደምታውቀው በሰላማዊ መንገድ ተደራጅቶ የሚታገል ፓርቲ አመራሮች ናቸው። የዞንና የንጦማሪዎች መሆኑ ሶስቱ ጋዜጠኞችም እንደዚሁም
በሰላማዊ መንገድ አሰባቸው የሚገጹ የትኛውም የፖለቲካ ኃይል ላይ ያልተፈረጁ ኢቨን ኢህአዴግ በሚወግዘው ደረጃ እንኳን የሚወግዛቸውን ኃይሎች እንኳን ያልተከላከሉ ሰዎች ናቸው እና የእነዚህ ሰዎች መታሰር የሚያመላክተው ምንድነው? ስርዓቱ የመጨረሻው ምዕራፍ ላይ መድረሱ ነው። በየትኛውም ዓለም ላይ አምባገነኖች በውድቀታቸው ዋዜማ ላይ ተመሳሳይ ነገር ሲያደርጉ ታያለህ። ከታሪክ አይማሩም። ታሪክ ራሱ ሲደግምባቸው ነው የምታየው። የደርግ መንግስትም ራሱ ታስታውሰው በመጨረሻው የስልጣን ዘመኑ ላይ ትግሬና ኤርትራዊ አልይ ብሎ ነበረ። ሰላማዊ ነው አይደለም፣ የወያኔ ደጋፊ ነው አይደለም፣ የሻዕቢያ ደጋፊ ነው አይደለም የሚለውን ሳጣራ በደስ ሰበስ ነበረ እና አሁንም ኢህአዴግ እያደረገ ያለው ይህንኑ ነው እና ይህ የሚያመላክተው ነገር የአብዮቱ ቀን መቃረቡንና የስርዓቱ መቃብር አፋፍ መድረሱን ነው ብዬ ነው የማስበው። ከዚህ ውጭ ሌላ ሊያመላክት አይችልም። ምንጊዜም የተረጋጋ መንግስት ሰዎችን ከቤታቸው ሀሳባቸውን ገለጹ፣ በሰላማዊ መንገድ የፖለቲካ አመለካከታቸውን አራመዱ ብሎ አያስብም። የደነበረ የደነገጠ ውቅ የደረሰ ነው። ይህን ነው እርምጃ ሊወስድ የሚችለው እና ይህ የሚያሳየው በጥቅሉ የስርዓቱን መቃብር አፋፍ መቆሙን ነው። ጥቅምት 3 ቀን 2007 ዓ.ም ምረት ለ3 ዓመታት ሲጓተት የቆየው የፍርድ ሂደት ላይ የፌደራሉ ከፍተኛ ፍርድ ቤት 9ኛው ወንጀል ችሎት በአቃቤ ሕግ የተመሰረተበትን 3 ክሶች ተቀብሎ ጥፋተኛ የሚል ውሳኔ ሲያስተላልፍ የቅጣት ውሳኔ እስኪሰጥ ድረስ ወደ እስር ቤት እንዲገባ ትዕዛዝ ሰጠ። የቅጣት ውሳኔው ለጥቅምት 17 2007 ዓ.ም ምረት ተቀጠረ። በቀጠሮ ቀን ሰኞ ጥቅምት 17 2007 ዓ.ም ምረት የፌደራሉ ከፍተኛ ፍርድ ቤት 9ኛው ወንጀል ችሎት ተመስገን ጥፋተኛ ነህ የተባለባቸውን 3 ክሶች በአንድ ጨምቆ በወንጀል ሕግ 257 ብቻ ይቀጣ በማለት የ3 ዓመት ቅጣት ፈረደበት። በወቅቱም የተመስገን ጠበቃ አቶ አማሃ መኮንን ስለ ፍርዱ እንዲህ ብለው ነበር። የጣመውን ነገር ወይም በጽሑፍም ይሁን በሌላ መልክ ሐሳቡን የገለጸውን በማየት ብቻ ወንጀል ፈጽሟል መባሉ ተገቢ አይደለም ነው። በሌላ ደጋፊ ማስረጃ አይረጋገጥ ወይም ደግሞ አንድ አይነት ስታንዳርድ ወይም መለኪያ ሳይኖር አንድ ሰው የጻፈውን ጽሑፍ በመመልከት ብቻ አንድ ዳኛ ወንጀል ፈጽሟል ማለቱ ይሄ ሀሳብን በነጻ የመግለጽ መብት አተገባበርን አጣብቂኝ ውስጥ የሚከትለው ነው። ምክንያቱም መለኪያ ሳይኖር ከሌለ፣ ስታንዳርድ ከሌለ አንድ ሰው የጻፈውን በማየት ብቻ ወንጀል ፈጽሟል ተብሎ ወደ እስር ቤት የሚወርድ ከሆነ ሰዎች ምን ሲናገሩ ወንጀል እንደሚሆን፣ ምን ሲናገሩ ደግሞ ወንጀል እንደማይሆን ማወቅ ስለሚቸግር ሀሳባቸውን ከመግለጽ በነጻነት ከመግለጽ ቆጣዋሉ ነው። ስለዚህ አንደኛው እንደልኩት ሁሉም ብቻ መሰረት አድርጎ ሰውን መሆን ወንጀል መክሰስና መጣት እንዳልኩት አደገኛ ነው። ከመብቱ አረጋገጥ አንጻር በጣም ነገር ይገርታለው ነው። ትክክለኛ የዳኝነት አሰራር አይሆንም፣ ሲገፊል ነው የሚሆነው ነው። እንደ ዳኛው ዝንባሌ ሁሉ ሊያስቆጣው ይችላል፣ ሊያስደስተው ይችላል፣ ወይም ምንም ላይመስለው ይችላል። ስለዚህ የኦብጀክቲቪቲ የዳኝነት ስራ ኦብጀክቲቪቲ ይጠይቃል። ተጨባጭ መሆን አለበት፣ የሚሰጥ ኦብጀክቲቭ መሆን አለበት። አሁን በአንድ ጽሑፍ ላይ ተመስሎ ብቻ የሚቀርብ ክስና የሚሰጥ ፍርድ የዛው ጉዳዩን ያየው ዳኛ የግል ውሳኔ ከሚሆን በስተቀር ከዳኝነት የሚጠበቀውን የውሳኔዎች ኦብጀክቲቪቲ አያሟላም ነው። ሁለተኛ ቀረበበት ክስ 3 ክስ ነው። በሶስቱም የተጠቀሱት ክሶች አንቀጾች የወንጀል ህጉ አንቀጾች የህገ መንግስቱን አንቀጽ 26 የሚጥሱ ናቸው ነው። ምክንያቱም በህገ መንግስቱ አንቀጽ 29 ላይ መብቱ ተረጋግጧል። ሀሳብ በነጻ ማንም ሰው ያለን ማንም ጣልቃ ገብነት ሀሳቡን በነጻ የመግለጽ መብት አለው ተብሏል። እንደውም ይህ መብት ሊገደብ ከሆነም ሊገደብ የሚችለው በህግና በህግ ብቻ መሆኑ ተደንግጓል። ከዚህም በላይ በህግም ቢሆን እንኳን ሀሳብን በነጻ የመግለጽ መብት በአስተሳሰባዊ ይዘቱና ሊያስከትል ይችላል ተብሎ በሚገመተው ውጤት መነሻነት በህግም ቢሆን ገደብ እንደማይጣልበት እንኳ በህገ መንግስቱ ተደንግጓል። ይሄ መርህ ነው። ግን በዚህ መርህ የተቀመጡ 4 ልዩ ሁኔታዎች አሉት፣ ኤክሰፕሽኖች በማለት አንድ ጽሁፍ ወይም አንድ ሀሳብ በአስተሳሰባዊ ይዘቱ ወይም ሊያስከትል በሚችለው ውጤት አንጻር ቢሆን በህግ ሊገደብ የሚችልባቸው
Arat liu ground itu, cuma liu mungkin ada sudah terkemban. Aun gayanya ramai gelnya itu tak satu tangka tu. Ulet tanpa sama tarat tarwa senna ulet tarwa semin. Jadi kena di arat liu uneta itu semua ini kata tu ayat lum. Jadi mata kalai itu tak satu jenis gaji itu khusus ayat jenis gaji itu rasa itu. Jadi mana saya ulet tangka tu cerita itu zaman kita ayat lum. Jadi perdu serau kemak naun lagi budaya ulet zaman kita tali tu ayat lum. Jangan Tukum di satu ketika pada per ini non masih matar dah ini hek kita kabar kerja jaga dia kerana nasional kaum muzik show. ጠበቃ አማም ደንበኛቸው ህገ መንግስቱ የፈቀደለትን የመናገር ነጻነት ተጠቀመ እንጂ ተመስገን የፈጸመው ወንጀል የለም በማለት ይግባኝ ቢጠይቁም የህዋት ፍርድ ቤት ጋዜጠኛው ላይ ፍርዱን አጽንቷል። ተመስገን ከመታሰሩ በፊት መንግስትን የሚተቸው ብዕሩ እንዲዶልድም በበርካታ ክሶች ከመዳከም በተጨማሪ በስርዓቱ የደህንነት ኃይሎች ድብደባም ተፈጽሞበት ያውቃል። ፍትህ ሌልናና አዲስ ታይምስ የሚሉ የህትመት ውጤቶችም እንዲ ዘጉበት ተደርጓል። የመጨረሻው ህትመቱ ፋክት መጽሔትም ተመሳሳይ እጣ ገጥሟታል። መጀመሪያውንም ፍትህን ሲጀምረው በወረቀት ላይ ፍትህን ስለሰረጥ በወረቀት ላይ የተጻፈው ህገ መንግስት አንኝ እንጂ ስርዓቱ ያወጣው ህግ እንደማያከብር ጥንነት እንደሚጎለውና በሰባዊ የሰባዊ መብትን በግልጽ እንደሚጥስ አጥቷል ነበርም። እናም ከገባውም በኋላ ወደ ሶስት በሶስቱ ሚዲያ ላይ ባሳለፍኩት የአምስት አመት ቆይታ ያጋጠመኝ ሲጀመርም አስቡ የገባው የፍራቱ ቀጥ ያጣ ጉልበተኝነትና መልክ ባሌለው ሁኔታ የሰውን የማን የሰብአዊ መብትን ሲዳፈር ነው። እንግዲህ ከተላልቆት ሲጀመር እኔ እንግዲህ በርካታ ማስፈራሪያዎች በርካታ የጉልበተኝነት ድርጊት ይደርሱባል። እነዚህ ግን በጣም በጭቁ ባገሪ ላይ ይበልጥ እንዳዝን ስርዓቱ ከዚህ በኋላ ሊሻሻል አይችልም ከዚህ በኋላ ሊለወጥ አይችልም ብዬ እንደመጥን ያስተላል። ከፍተኛ ባለስልጣናቶች የተረሽብር ግብራይን አላፊዎች ቢዋቸው ቀርተው ደበደቡኝና በቪዲዮ ከቀረጹኝ በኋላ ነው። የሚገርም ነገር እነዚህ ሰዎች ትልልቆች ናቸው በከፍተኛ ስልጣን ላይ ያሉ ናቸው። አጣ አገይቷን ከተለያየ ችግር ይታደጋሉ ተብለው የተቀመጡ የመንግስት ኃላፊዎች ናቸው። ሆኖም ግን በግልጽ እንደሚያሉ እኛ የሳቱ እኛ ያሪግነን እንግዲህ በዛው የደህንነት የፌደራል አባላቶች ናቸው የሚተወጣላችሁ እና በግልጽ እኛ የያሪግ ሞታል አንተ ያደረከለው ግን አላቁምከው በአደባባይ ላይ ገፋለን ብለው አፍሪካን ካደሙ በኋላ በግዳት በጉልበት የፌደራል ካሜራማኖችን ጠርተው እንድቀረጽ አድርገውኛል። ይሄ የሰዎቹ የቦክስ ሲታደሙ የነበሩት ካላቶችን የአድማጮች ክብር ስል ለተመልካቾች ክብር ስል አልጠቅሰውም ግን በእጅጉ የወረደ ካላቶችን ለመታገል ተዘጋን በተገናኘ በመሳሰሉት ከሚገባው በላይ የሰብአዊ መብት ሲጥሱ በራሴ ላይ ደርሶች ሆኑ። ከዛ ቀጥሎ ደግሞ የተከራየበት ቤት ከዚህ ቀደም በድንጋይ መስፋፋት ተብሎ አስተርቻለሁ የቤቱ ማከራዮች ያቃሉ። በመጨረሻ ደግሞ ልክ ሌልና ከተዘጋሽ በኋላ ኤርሚያስ በሚባል ስም የሚንቀሳቀስ የቤሱ አካባቢ ጋር ቤሱ ጋር ያሉ ጋዜጠኞችን የሚያስፈራራ የደህንነት ሰው የቤቱን አከራይ እኔ እንዳስለቀቁኝ አስፈራርቷቸዋል። ቀበሌውም ጠርቶ ለአካባቢው ሰላም ስለሚያሰጋ በስተቀር ቤቱን አስወጥቶ ነው ቤቱን አስወጥቶናል። የሚገርመው እዚህ ጋር ምጽቱ ቤቱን እንድለቅ ስጠየቅ የተሰጠኝ ጊዜ እስከ ግንቦት ሀያ ብቻ ነው እና ግንቦት ሀያ ድረስ ልቀቃሉ። ግንቦት ሀያ ድረስ ለምን ያን ቀን እንደመረጡት አላውቅም። የከፈልኩት ግን ይሄ ቢያንስ እንኳን ግንቦት ሀያ ሰባት ድረስ የቤት ኪራዩ ተከፍሎበታል እና ቀኑ ነው ብለን የተባሰኑ ባስበን አስቤ መልስ ስላለን ከግንቦት ሀያ ልቀቅ ብሎ ነው ደብዳቤ ላ አከራይ እና ይህ ሁለቱ እነዚህ እንግዲህ የሚጠቀሱ ናቸው። አከራይ ያውቃቸው ብዙ አልገባቸውም ነበር መጀመሪያ ኤርሚያስ የሚባለው የደህንነት ሰው መሆኑን አላወቁም። ሰውየው ሲገምት ምናልባት የአራዳ ክፍለ ከተማ አካባቢ ኃላፊ ይመስለኛል። ስሙ ግን አይደለም ሽፋን ክፍል ነው ስሙ ሌላ ነው መጥቀስ ስለማልፈልግ ነው እና ደውሎ በአስቸኳይ ስለጥቁት ነው ያላቸው።
እና አርገባችን ያው ሶዬ ደግሞ ቤት አከራይ ናቸው እና ከዚህ ባለፈስ ለሶዬው አላብራራው ምክንያቱም ሶዬው ሁለት አመት ከስምንት ወር እንደጓደኞቼ ያላንዳት እንደውም እኛ ቤታችን ቁጭለን ድምጻችን ግድነት ሲሰማ አንዳንድ ጊዜ እንከራከራለን። ይህን ሁሉ ታግሰው በፍቅር ያኖሩ ናቸው እና የሚያከራዩት ቤት ለመንጠቅ ስላሰራሯቱ ነው ሰውዬው እንድለቅ ያስገደሉ ሲጠፉልን ግን ያው ይገባል ቀበሌ በአስቸኳይ ለቅጠው ብሎኛል ብሎ አይጽፉልን ቤቱን ስለጠበበን ይፈልጓሉ አሉ። ግን ቤቱ በመደዳ ሰውዬው ብዙ ቤት አከራይቷል። በመደዳ አከራይተው እሳቸው ከሚኖሩበት ቤት ነዋያ መጣፍ ነው እኔ ያለበት ቤት ያለው እና ይሄ ምክንያቱም ግልጽ ነው ያው እንደዚህ እንደዚህ ብሎ መጣፍ ስለማይችሉ እና ግን እንደዚህ ብለው ቀበሌ ጠርተው እንዳናገሯቸው መጀመሪያ ነግሮኛል። ከዚህ በተጨማሪ ደግሞ በ2004 ስሳት ወር ላይ ለአምስት ቀን ለሰባት ቀን ያህል መኖሪያ ቤቴን ቢሮዬን በከፍተኛ የደህንነቶች በከባፍ ሆኖ ምንም መንቀሳቀስ አልተቻለም ነበር። ያው እነሱ መጥቶ ባያተናከሉም አጠገብ መጥቶ ይተፋሉ፣ ይሸርበዋል፣ ከአንተ ጋር ሰላም ይባባላሉ፣ ሰው ይደበድባሉ። እንዲሁም ፍትህ ጋዜጣ ላይ ክቡር ጠቅላይ ሚኒስትር ሰላዮቹን ሰብስቡልኝ እየጽፌ ነበረ ካስታወሳችሁት እና እነዚህ ተደጋጋሚ ትሮች ናቸው። ሌላው ደግሞ ምንድን ነው ከዚህ ቀደም ቢሮችን እንትን ነበር ቀራኒዮ ነበር እና በተባባቂ ላይ የቢሮ ንብረት ተዘርፏል እና አዘራራሽ ሲስቴም ብታየው እንትን አይደለም የሆንተሎ የተደረገ የዘረፋ አይደለም። የአካባቢ ፖሊስ ጣቢያ የሚደንብ እናመለክታቸው የቦክ ውስጥ ካገኟቸው ንገሩን ብለው ነው ደውሉን ብለው ነው ያላደሱ እና እነዚህ በከፍተኛ ደረጃ የሚደርሱ የሰብአዊ መብት የጥሰት ሁኔታ ነው። ሌላ በተጨማሪ ደግሞ ትንሽ ቀን እንዲሆን ከታሰርኩ በኋላ በህገወጥ መንገድ ነው ለሶስት ቀን ያህል ጨለማ ቤት ገባ የተደረግኩት ነው እና በአጠቃላይ ኢህአዴግ የሰብአዊ መብትን በፍጹም የሚያከብር አይደለም። ስርዓቱ ከዚህ ጋር የአፈጣጠሩ ውበት አለ። በእኔ እምነት ከሶሪያና ከኤርትራ ቀጥሎ ግዙፍ የሰብአዊ መብትን የሚጥስ ስርዓት ቢኖር የእኛ ስርዓት የእኛ መንግስት ነው ብዬ ነው። ተመስገን ዛሬ የእስር ቤት አንደኛ ዓመት የስቃይ ጊዜውን ያከብራል። ወንድሙ ታሪኩ ደሳለኝ 125 ኪሎ ሜትር ተጉዞ ጎብኝቶታል። ይህን ሁሉ መንገድ ተጉዞ ግን የተፈቀደለት ጥቂት ጊዜ ብቻ ነበር። ዛሬ በደረኩት ጠዋት 3 ሰዓት ላይ ነው የደረኩት። ለትንሽ ደቂቃ ነው የወሰድከው፣ 15 ደቂቃ ነው ዛሬ እንዳይ የተደረገው። ማን አንድ ዓመቱ ነው ያው ከመግባቱ ፊት የነበረው ከህመሙ ውጭ ከመግባቱ ፊት የነበረው ሞራል ነው ያለው እና ጠይቄው ደረሽን የተመለሱ ታሪኩም የወንድሙን ስር ሲገልጽ ቤተሰቡንም ጭምር እንዳሰረ ይናገራል። ከባድ ነበር ለኛ፣ ከኛ በላይ ደግሞ ለነሳችን በጣም ከባድ ነበር። በዚህ ላይ ቅርብ አይደለም እኛ ካለንበት 105 ኪሎ ሜትር ነው ያለው ዛሬ ከሰን የሚገኘው። በየጊዜው ምግብ ይዘን መሄድ አለብን። እኔም አለው ወንድሞቼም አሉ እናቴም አለች ይዘናትም ያለን ሰው ማየት አለበት። እንግዲህ ብዙ ነገር አለው። አሁን የገባኝ ምንድነው ቤተሰብ ነው አብሮ የሚታፈረው። ከጥቅምት 2007 ጀምሮ ከኛ ልጅ የነበረው ደስታ አሁን የለም። አንድ አመት ሆኖ ሰው በቃ እንገባለን ወይም ተለቅቃለን እንወጣለን እንቀመጣለን ምን እንደዚህ አይነት ነገር የሚደጋገመው ቤተሰብ ነው የሚታፈረው። በጣም ከባድ ነው ያለው ነገር። ምን መናገር አልችልም። እዚህ ከዚህ ከአዲስ አበባ ምግብ ይበሰዳል ከዛ አላስገባም ይሏል ትመለሳል አሁን ስቴት ያሰጡላል ስታየዋለ በዚህ ላይ ታሟል ህክምና እንዲያገኝ ጠይቃለት የለም። በሁለታችን መካከል የሚኖረው ከሽቦ የሽቦ አጥር ነው። እንዲህ በአይነት ስራ መርዳት አትችልም። ምን ማድረግ ትችላለህ? እነዚህ ውጋቱን ህመሙን እያየው በቃ አዝነ ነው የምትወጣው። ማለት ምንም ማድረግ አትችልም። በጣም ነው የምትሳቀቀው። ያው ተሜ ስለሆነ ነው ተሜ ጠንካራ ናም ስለሆነ ነው እሱ ነው ጠይቆ በቀዛዎች ምናምን ብሎ አውርቶ ነው የምንመለሰው። ምናምን በጣም ከባድ ነገር ውስጥ ያሳለፍ ነው እያሳለፍን ያለ ነው።
ተመስገን ላይ የሚፈጸመው ኢፍታዊነት ጋዜጦቹን መጽሔቶቹን በመዝጋትና እሱን በማሰር ብቻ ሊያበቃል ቻለም ተመስገንን ህክምና ከመንፈቅ ጀምሮ ጨለማ ቤት በማሰርና ቅጣት ቤት ከመክተት በተጨማሪ መጽሐፍ ፈጽሞ እንዳያነብ በማድረግ ግፍ እየተፈጸመበት ነው ተመስገን እንግዲህ ህመም ከተከሰተበት ምስቆለት ተብሏል እስካሁን ወደ 8 ወር ይሆናል ምንም ህክምና አላገኘም አሁን ጀርባው እንዳበጠ ነው በጀርባው መስማት አይችልም ግራ ጆሮ መስማት አይችልም ታሟል ምንም ህክምና የለም ሌላው በየጊዜው ነው የምንከለከለው በየጊዜው ነው አትገቡም የምንባለው ከመጣናቸው ምግቦች ራስ የሚመረጡ ምግቦች ይላሉ የሚገባ የማይገባ በቃ ሆን ብለው ለማፈናከል የማይደረግ ነገር የለም ሌላው በሱ ላይ የሚደርሰውም ነገር ማለት የተለያየ ጭለማ ቤት ነበር ብቻውን ከተማ ውስጥ ደግሞ ዘርጋው ቅጣፌት ይባላል ረጅም ጊዜ ደግሞ ቅጣፌት አደረጉት አሁን ደግሞ መልሰው በጣም ብዙ ጊዜ ያለበት አንድ ክፍል ውስጥ ደቡብ ክልል የሚባል እዛ አስገቡት ብዙ ነገር ነው የተፈራረቀበት እሱ ስፖርት ከሰራ ሌሎች ሰዎች በነጋተው ስፖርት መስራት ክልል ይባል ነበር አሁን ሳይታመን በፊት አያነብም በጣም ከባዱ ነገር ማንበብ አይችልም እንዲያነብ አልተደረገም መጽሐፍ አይገባለትም የሰው እንኳን ገብተው ሰው ማንበብ አይችልም ከእሱ ጋር እስረኞች ካወሩ ይቀጣሉ ይችላል ጓቸው ወይ ለብቻቸው ያደረጓቸው ወይ ሚሊዮን ይከለክሏቸዋል ምናምን እና ከዛ እስር ቤት ውስጥ መሆኑ ለብቻው እንዲሆን ነው ያደረጉት እያንዳንዱን የሚያደርጉን ቅጥታት የተከታተሉት ነው ያለው በዚህ ውስጥ ነው እንግዲህ ይህን አንድ አመት እያሳለፈ ያለው ይህ እኛ ከምናየው ከሰማነው ከነገረ ምናምን ነገሮች ነው ሌሎች ሰዎች ከነገሩ የማይነግረን ነገር ደግሞ ብዙ ነገር ያስታውቃል ብዙ ነገር እንደሚችል እንደቻለን እና በዚህ ውስጥ ነው ይህን አንድ አመት ያሳለፈው ለሀገሩም ኢትዮጵያ በመቆርቆሩም ጥቅምት 3 2007 ዓመተ ምህረት የህወሓት ፖለቲካዊ ፍርድ ሰለባ የሆነው ጋዜጠኛ ተመስገን ደሳለኝ የሁለት ዓመታት እስር ጊዜ ይቀርዋል። ዛሬም ኢትዮጵያውያን እርሱን ሲያስቡት እነዚህ መልእክቶቹ ባምሯቸው ይመላለሳሉ። ኢህአዲግ ለ23 ዓመታት ኢትዮጵያ ውስጥ ያደረሰው ግፍ አባደምነት አገሪቱን በወር ማፈራረስ በሃይማኖት ጣልቃ መግባት በርካታ ለቁጣ የሚወጡ ማገዶች አሉ። እነዚህ የቁጣ ማዕቶች እነዚህ ሁኔታዎች አሁን ወደ ኢሚዲየት ኮዝ እየሆኑ ነው ብዬ ነው የማስበው እና እነዚህ ወደ ለውጥ እያመሩ ነው ብዬ ነው የማስበው። የጋዜጠኞቹ የፖለቲከኞቹ መካሰር ኢህአዲግ እንደዚህ ለአፈና የተለያዩ ኃይሎችን በመጨፍለቅ የሚወጣቸውን ወጪዎች ስታያቸው እነዚህ የአብዮቱ የመምጫ ምልክቶች ናቸው እና የሚቀጥለው አመት በእርግጠኝነት የለውጥ አመት ነው ብዬ አስባለሁ። ያ ለውጥ ግን በህዝባዊ አመት በህዝባዊ ምተኝነት የሚመጣ ነው ብዬ ነው የማስበው።